ጉድ ሞርኒንግ ክላስ ማትስ አስተማሪ ነኝ። ምነኝ አውሮፕላንም አበራለሁ፣ ነፍጠኛም ነኝ። ባልናገረው ደስ ይለኛል። መጽሐፍ ቅዱስ እየገነጠለ ይበላል ወረቀቱ። ጉድ ሞርኒንግ ክላስ ማትስ አስተማሪ ነኝ። ዛሬ ፈተና አላችሁ። 50 ጥያቄ ነው። 10 ደቂቃ አላችሁ። መልስ አልፈልግም። እጅን አውረድ አንተ ደደብ ልጅ። አቤኔዘር እጅን አውረድ። 50 ጥያቄ ነው። 10 ደቂቃ አላችሁ። 10 ደቂቃ አላችሁ። ፋይናል ፈተና ነው። መልካም እድል። ጀምሩ። ሸር ለ50 ጥያቄ 10 ደቂቃ ተበላ። አጥንቻለሁ፣ አይምሮዬ አጥንቻለሁ። ማታ ያጠናሁትን ነገር አስታውሰኝ እባክህ፣ አይምሮዬ አስታውሰኝ። እንጀምራለን። የመጀመሪያው ጥያቄ እሺ፣ ማይነስ ቢ ፕላስ ሎጋሪዝም። እሺ አስታውሰኝ። የመጀመሪያው ጥያቄ ቀላል ነው፣ አስታውሰኝ። እኔ በነገራችን ላይ ምንም ማስታውሰው ነገር የለም። ፈተና ላይ ያለ እኔ ማስታውሰው የጄ ኮል ሙዚቃ ከፍተህ ስታዳምጥ ነው። ያምቡ ያምቡሌ ያምቡሌ የሚለው ማለት ነው። ምንም አውቀው ነገር የለም። ወይኔ መበላት! ኧረ በእግዚአብሔር አስታውሰኝ። ጭንቅላቴ ምን እያደረክ ነው? ቀላል ይሄ እኮ ማታ ያጠናነው ጥያቄ እኮ ነው። ማታ አጥንቼዋለሁ እኮ። ምንድን ነው? እስቲ አስታውሰኝ በእግዚአብሔር። በነገራችን ላይ ጸጋ ተልከሰከሰች ይለኛል። ምን አገባኝ እና ያገባኝ መሆን ፈተና ያለኝ 5 ደቂቃ አራት ሻር ገና አልጀመርኩም እኔ። ወይኔ ወደኩኝ፣ ወይኔ መበላ ተበላው። ምንኛውን ዩኒቨርሲቲ ምገቡ ይህን ሀገር ብረቀው። ወይኔ ጉዴ። ተናውንቶ በአሁን ማትስ እኮ ነው የምትፈትነው። ኦልሬዲ ትወድቃለህ። በነገራችን ላይ ዘይት 700 ብር ገብቷል ብሮ። እሱን ታውቃለህ? እሱ ዘይት 700 ብር ገባ ይለኛል። እኔ አያገባኝም። ፈተና ላይ ነኝ። እባክህ አስታውስኝ። ይህ እኮ ቀላል ጥያቄ ነው። ማታ ቆጥ እንችላለሁ እንዴ? ሎጋሪዝም። እሺ እንስራው። ሰዓት አልቋል። እኔ ነኝ ደራሽ ለወገኔ። ምን ላረግ? ቱስቱስ ደህና ሁኑ ጅቦች። ኧረ ብሮ የምር ነው ጋይስ። ማትስ አስተማሪ ቀረ። ኧረ ታምር ነው። ዛሬ ፍሪ ነን። እልል በሉ። እንዴት አደራችሁ ተማሪዎች? ማትስ አስተማሪ ነኝ፣ መጥቻለሁ፣ አልቀረውም። እንደምታዩኝ የመኪና አደጋ ደርሶብኛል፣ ግን መጥቻለሁ፣ አስተምራለሁ። ገና ለገና ቀረ ተብሎ ሊደገስ ሊበላ እግር ብሎ አስተምራለሁ፣ አልቀርም። አይደለም የመኪና አደጋ መድኃኒዓለም መብረቅ ቢያዘንብ ራሱ እመጣለሁ፣ አስተምራለሁ፣ አልቀርም። አስተምራለሁ አልቀርም። ሃው መኒ ታይምስ ዴይስ ካም ቱ ሚ ኢች አዘር ቱጌዘር ዋን ላቭ ላቭ ኢዝ ብላይንድ። አስተምራለሁ። ሐኪምም ነኝ፣ አውሮፕላንም አበራለሁ፣ ነፍጠኛም ነኝ። አንድ እንግሊዝ ሀገር ምን አለ፣ አንድ ፓይለት ለማሰልጠን 12 ሚሊዮን ይፈጃል ፓውንድ፣ ጥሩ ፓይለት ለመፍጠር። እነኛ ወርቅ እንትኖቻችን ናቸው። ስንት የተማረ በየሀገሩ ስንት ነገር ሊደረግ ይችላል እኛ ሀገር ውስጥ። እና የፈሰሰውን ንብረት መመለስ ያስፈልጋል። እቺው ናት ምክሬ። እግዚአብሔር ይስጥልኝ።
አረ ንግድ ባንክ ክላስ አልገባ ደሞ አይፈቱኝም ሆነች። ሰላም ነው። ከንግድ ባንክ ነው የመጣው። አካውንት ከፍታለህ፣ አካውንት ታወጣለህ። አካውንት አለኝ ወንድሜ፣ ንግድ ባንክ አካውንት አለኝ። ድጋሚ ታወጣለህ፣ አልፋታ ድጋሚ ታወጣለህ። እንደገና አልከፍትም፣ ይቅርታ አድርግልኝ። አሰክስ አትዋሽ፣ ድጋሚ ታወጣለህ፣ አልፋታ ፈት አልፈልግም። እባክህ ወንድሜ ክላስ ረፍደብኛ ልግባ። ታብሰጭኝ እሺ፣ አታብሰ። እየተቀየርኩ ነው፣ እየተቀየርኩ ነው። አዩ ቦይል እያደረገ ነው። ብለዴ ቀየርባለሁ፣ አካውንት ከፍታለሁ። ምን እያደረክ ነው? ምንድን ነው የምትለኝ? አስፈራራኝ ነው። ማይቶኮንድሪያ ኢስ ፓወር ሃውስ ኦፍ ዘ ሴል። እቀየርባለሁ፣ አካውንት ከፍታለሁ። እየተቀየርኩ ነው ወንድሜ፣ አካውንት ከፍ። አካውንት አለኝ አልከፍትም። ንግድ ባንክ ቡክ አለኝ፣ አካውንት አለኝ አልከፍትም። እባክህ ማን አካውንት ከፍታለህ፣ ቡክ ታወጣለህ። ምንም አልሰማም። አካውንት ከፍታለህ፣ መልስ መልስልኝ። አካውንት ከፍታለህ። አሁን ቡክ አለኝ፣ የቸገረኝ ገንዘቡ ነው። እሺ አባቴ፣ ቡክ በየቦታው አለኝ። እባክህ ቅድም 4 ኪሎ ጋር ከፍቻለሁ። እባክህ ምንም አልተባበርም ወንድሜ፣ ምንም ማድረግ አልችልም። አልከፍትም፣ አልከፍትም። እሮጥክ? ሄሎ አበራ፣ አበራ። የሆነ ልጅ እየሮጠ ነው፣ የሆነ ጨበሪ ልጅ እየሮጠ ነው። ያዘው፣ አስቆም። 4 ኪሎ ጋር ታክል ግባበት። በጠረባ ጣለው፣ በጠረባ ጣለው፣ ዘረው፣ በስክሪፕት ወጋው። አካውንት አልከፍትም ብሏል። አስከፍቱት፣ አካውንት አስከፍቱት፣ አካውንት። ቴንክ ዩ ዋላፍ፣ ዋካንዳ ፎሬቨር ዋላፍ። እሺ፣ እንኳን ደህና መጣ። እስቲ ራስህን ለተመልካቾች አስተዋውቅ። አመሰግናለሁ። ወልፍ እባላለሁ። ወልፍ? እሺ ወልፍ፣ ከየት ነው የመጣኸው? ወልፍ ከኮዬ ፈጬ አዲስ አበባ ፕላስ ኮዬ ፈጬ ጋንግ። እሺ ወልፍ ከኮዬ ፈጬ ምን ማለት ነው? ወልፍ ያው ወልፍ ማለት አንበሳ ማለት ነው። አንበሳ ማለት ነው። እሺ መጀመር ትችላለህ። ጀም። አመሰግናለሁ። ያው ታለንቴ መስፈን ነው። ባቡሬ ሸክተፍ ሸክተፍ ባቡሬ ባቡሬ ይዞ ገባ ደሬ ሆ ያሳተና ባቡሬ ልና ዋገባ ደበበበ። አመሰግናለሁ። እሺ ወልፍ፣ አሪፍ ሙዚቃ ነው ያቀረብከው። የጋሻ በራ ሞላና ላፎንቴ አይደለ? ሸከተፍ ሸከተፍ ባቡሬ። አዎ፣ ጋሻ በራ ሞላ እንዳያይ፣ እውነቴን ነው እንዳያይ፣ ይሰይፋል። ላፎንቴ እንዳያገኝ ያስገድለዋል። ይሄ ድፍረት ነው። ከሪትም ወጥተህ ለቀህ ሮጠህ ሄደሃል። አንተ ከሪትም ሄደሃል፣ ሮጠሃል። ከፍተኛ የሆነ የጉሮሮ መላሸቅ ይታይባል። ከፍተኛ የሆነ የጉሮሮ ድርቀትና መላሸቅ። ፔንታቶኒክ ዳያቶኒክ ምንም ነገር የለም፣ ምንም ወፍ የለም። በተለይ ማይክሮሶፍት ወርድ ባዶ ነው። ማይክሮሶፍት ፓወርፖይንትም የለም መሰለኝ። እነሱ ላይ ችግር አለ። ወልፍ እነሱ ላይ መስራት መቻል አለብህ። አግኝተኛል። ከፍተኛ የሆነ የጉሮሮ ደግሞ ጉሮሮ በጣም ቶርክ ያደርጋል። ጉሮሮ በጣም ቶርክ ያደርጋል። ዝም ብዬ ተክለ ሃይማኖት ሆስፒታል ልጻፍልህ ሪፈር፣ ጉሮሮ የቶርክ ያደርጋል ብላቸው። እነሱ ነገሮች ካስተካከልክ ያው ቀጣዩ ቡዜማን እና ሳንቾ ብያለሁ። እነሱን የማተካበት ምክንያት ምንም ምክንያት የለም። ያ መንገዱ ጨርቅ አድርግልህ። ወደ ቀጣዩ ዙር ባሳልፍ ደስ ይለኝ ነበር ወልፍ፣ ግን ዝም ብዬ ጭንቅላትን ሲያው የበቆሎ ቅርጽ ነው ያለው። ገብተዋል። በዚህ ምክንያት እጥላሃለሁ፣ እጥላሃለሁ። እኔ በቆሎ አልወድም፣ አልወድም። እኔ አንቲ በቆሎ ነኝ። በዚህ ምክንያት እጥላሃለሁ ማለት ነው። ወድቀሃል፣ ወድቀሃል። ዝም ብለህ በቃ እንትን ሞክር፣ ቁራሌው ምናምን ነገር ሞክር። ዋካንዳ ፎሬቨር ዋላቭ፣ ውጣ። አባቴ ምን? እሺ ቀበቶ አርገና። አቤት። እኔን ነው? አዎ ቀበቶ ሰር እያልኩ ነው። ቀበቶ ሰርና እንሂድበት። እንዴት ማለት ቀበቶ ሰር ስትል አልተረዳሁም። ማለት ይሄ ስታየው ቀበቶ አይመስልም እ ወይስ ላንተ የመቀነት ነው? አንተ እኔ እንደ ሴት መቀነት አርጌ ነው የምዞረው? ዘራፍ ዘራፍ፣ አካኪ ዘራፍ እንዴ! አረ ተረጋጋ። ለታት የልጅ የቀመጤና 50 ሰው ገሎ አለ በጤና ትትትትትት። አረ ወንድሜ ተረጋጋ። ምን ሆናል እንዴ? አረ ፉከራ፣ እኔን ወንዱን ልጅ ማረጌን ትቶ እሰር ይለኛል ዛሬ ቀበቶ። አረ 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 ትትትትት። አረ ብራዘር በእናትህ አረጋጋ እንዴ። እሺ ይወጣላላ፣ ይወጣላል። ንዳው፣ እሺ ንዳው፣ ይጥቀመሽ ንዳው።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ ድሉ ልስጥ። እድሉን ስለሰጣኝ እጅግ አድርጌ ከልብ አመሰግናለሁ። አሁን የሰጣኝን እድል ተጠቅሜ ማስተላለፍ የምፈልገው ነገር ምንድነው? በህይወታችን ብዙ እድሎች ይሰጡናል። እኛ ግን የተሰጡንን እድሎች የመጠቀም አዝማሚያ አይታይብንም። ተመልከት እንግዲህ ችግሩ እዚህ ጋር የተፈጠረው። እኔ ላለፉት የተወሰኑ ዓመታት ሞቲቬሽናል ስፒከር ሆኜ ብዙዎችን ሳነቃቃ ቆይቻለሁ። እኔ ሳነቃቃቸው የነበሩ ሰዎች በጣም ከመነቃቃቻቸው የተነሳ ማታ ማታ ለእንቅልፍ ይቸገሩ ነበር። አይተኙ ንቆ ሆኖ ነው የሚያድሩት። አንድ ወዳጄ ነበረች በደባል ሱስ የተያዘች። በኋላ እሷ ከገባችበት የሱስ አረንቋ እሷን አወጣለሁ ብዬ ጀነራል ሹም ኢታማዦር ሹም ሳሊት መለመላይ በቃላት ድርድር ስዋጋት፣ እሷ ግን በብልጭጭ ነገር አታላ ወደ ነበረችበት የሱስ አረንቋ ልትጥለኝ ስትል አቦል ቶና በረካ ብዬ ግራ ቀኝ ሳላይ እግሬ ወደ መራኝ በመፈርጠት ህይወቴን አትርፌያለሁ። ላልሞት ነው የዳንኩት። ትቀልዳለህ እንዴ? ይኸውልህ ብርሌ ላይ ከነቃ አይሆንም መቃ። እኛ ብርሌ ላይ ብቻ ነው እንዲነቃ የማንፈልገው። ሌሎቻችሁን ግን ለማንቃት ነቅተን እንሰራለን። እስቲ ጀንጅኑ አንድ ግጥም። እንዴት ነሽ የኔ ቆንጆ? ብቅብቅ የምን መንበቅበቅ ነው? ዲዲ ለምን ተገናኝተን ሻይ ቡና አንልም? ይህም ወረኛ ልግደል። ሶስት ቁጥር። እሺ ሰላም ነሽ? በስመ አብ ወወልድ ወመንፈስ ቅዱስ። እኔ ጣፋጭ ቦምቤሌ ነው። እኔ ሶስተኛ ኮታ ነኝ፣ ግን ላንቺ አንደኛ ነኝ። አይ መዝገበ ቃላት ዊ ዲክሽነሪ እርስ በርስ ተለዋወጡ። ተናስተልን አውርስተልን እንደምን አለ? እግዚአብሔር ይመስገን። ማን ነው ስምህ? ታይገር። ታይገር ስም ነው? አዎ። ታይገር ማ? ታይገር ሉቃስ። ከየት ነው? ከጀሙ። የማንን ዘፈን? የራስ። እሺ ሁለት ደቂቃ አለ። ታይገር ማለት ምን ማለት ነው? ታይገር የአንበሳ የጥንካሬ ምልክት እንደማለት። አንበሳ ታይገር በምንኛ ነው? እንደው የሆነ ነገር ጠርቶኝ ነው የጠየኩ ራሱ። ታይገር ማለት በልጅነት ትንሽ ኃይለኛ ነገር ስመቡ። በልጅነት ከልጅነት በኋላ ነው የወጣለህ ስም? አዎ ትንሽ ሰፈር ላይ ነው የወጣለህ። መታወቂያም ታይገርኛ? አዎ መታወቂያም ታይገር ነው። ኃይለኛ ከመሆኑ በፊት ማን ነበር ስም? ማዘሪያው ትችልኝ ኤፍሬም ነበረ። የቤት ስም ኤፍሬም። አሁን ማዘሮች አሁን ጠረኝ። እና ታይገር ማን ያወጣል ሰፈር? ታይገር ያወጡልኝ ጓደኞቼ ናቸው። ጓደኞች። ታይገር ማለት በምንኛ ነው አንበሳ የሆነው? ብቻ እነሱ ያወጡልኝ ታይገር የሚለው አንድ ታይገር የሚባል ልጅ አለና ማለት ፊልም የሚሰራ ሰው ነው። እነሱ በጣም ጠንካራ ነበረ። እኔ እንደሱ ለመሆን በጣም ትልቅ ጥረት አደረግ ነበረ እና የእሱ ተምሳሌት ለመሆን ነበረ ልጅነት ያኔ ፍላጎት እና የእሱን አክሽኖችን ስለማሳይ ታይገር አሉኝ። እዛ በዛው ቀረስኝ። ግን ታይገር ያው በእንግሊዝኛ ከሆነ ነብር ማለት ነው እንጂ አንበሳ አይደለም። ኦኬ። እሺ ስንት ዓመት ነው እድሜ? 19 ዓመት ነው። 19 ዓመት እስከዛሬ ድረስ አንበሳ ማለት እንደሆነ ብለን 19 ዓመት ሄደርከው? እንደሱ ታይገር ያኔ ልጅ ስለነበር ታይገር ማለት አንበሳ ስለተባለ መታወቂያ ላይ እንዲሆን ማን ሄዶ አስቀየረው? ማለት ፋዘር የኔ ፍላጎት ነበረ ብቻ የሚያዳምጡና ብዙ ስለማንስማማ ስምን ማን ቢሆን ደስ ይላል የመታወቂያ ስም እንዴት ብጣል ደስ ይለኝ ስላለኝ ታይገር ቢሆን ደስ ይለኛል አልኩት። በዛ በእኔ ፍላጎት ነው ታይገር ብሎ ያወጣልኝ በመታወቂያው ላይ። ታውቂያም ላይ ታይገር ሆነ ቀረ? እንደዛ ሆኖ ቀረ። እሺ ታይገር። እሺ የማን ዘፈን ነው? የራሴ ዘፈን ነው። የራስህ? አዎ ራሴ ጻፍከው? አዎ። ግጥሙም ዜማው? ዜማውም ግጥሙም የራሴ ነው።
ነብር አይሆንም መቼ የምትሰሩ የብቻኝነት ህይወት የብቻኝነት ህይወት ከብዶኝ መጥቻለሁ ደጅሽ ላይ ቆሜያለሁ ደጅሽ ላይ ቆሜያለሁ የብቻኝነት ህይወት የብቻኝነት ህይወት ምንድነው ናይት ክለብ ነው ወይ ገንዘብ እንዲያረከ ተበተናል ምንድነው ይሄ ነገር ልክ ነው ወይ ቤተክርስቲያን ውስጥ እንደዚህ ገንዘብ መበተን አግባብስ ነው ወይ ምንድነው ጥቅሙስ ለምንድነው እንደዛ የሚደረገው ለምን ከምን አንጻር ተነስተ ነው እንደዚህ የምታደርገው ገንዘብ መበተን ማለት ሰዎች ማቆ ናይት ክለብ ነው እነሱ ነው ላይ ናይት ክለብ ያሉ ናይት ክለብ ብሎ ካወሩ ናይት ክለብ ላይ ገንዘቡ ቆሻሻ ሆኖ ከተበተነ ለምን የዝጋ ቤት ውስጥ አይበተን ብሩ This is the second time ገቤቴ የመጀመሪያ ጊዜ ሁለቱንም ገንጥሎ ሰሩት አሁን አትሊስት አንዱ ብቻ ነው እሱ መስተዋታው ብቻ ነው አትሊስት ይሻላል ያሰራራቅ ዘይቤው ትንሽ ደና ነው anyways probably አሁንም ይዘጉታል እንትኑ ላይቬን ሙዚቃ አልከፍት ነው it's a sad song እንዳልኳችሁ እንጀምርበት ኦሴና ሚባለው ያ ኦኬ ባክ ቱ ዘ ሙዚክ ፉላ ኢፍ ዩ ጆይን ሚ ሃፍዌይ እንደዚህ ናፍቀሽ? በስመ አብ ስሜ ማን ነው? እሸቱ በምን እንደምታቂኝ? እና ለቅም በመለም ባልናገረው ደስ ይለኛል መጽሐፍ ቅዱስ እየገነጠለ ይበላል ወረቀቱ ብዙ አመቴ ነው አምስት መጽሐፍ ቅዱስ በልቼ ጨርሻለሁ አሁንም ያ እንብላ ይላል that means አንደኛ demonic ነው አሁን እዚህ ውስጥ ያላችሁ ሰዎች እንደዚህ አይነት ሰው እንኳን ለመከተልና ለማመን ዝግጁ ናችሁ ነግር ያለው ወዴት እንደሚሄዱ ነግር ያለው ካመታት በፊት ምናስተምረው ቆረቀት ቀደም በልተን አይደለም አንበን እየ አንድ ሰው ጨክኖ መጽሐፍ ቅዱሱን ራሱ ሸርክቶ መጣል ከጀመረ ኢስ ዲሞኒክ ይሄን ያደረገው የሁለተኛውና የሶስተኛው ክፍለ ዘመን ቄሳሮች ናቸው እንደዛ ያደረጉት እነ ዲዮክልሽያን ናቸው መጽሐፍ ቅዱስ ሲሸርክቱ የነበሩት ኢስ ዲሞኒክ አጋንንታዊ ነው አትጠራጠሩ በእኔውንባችሁ 100% ዲሞኒክ ነው ከሁለት ሺህ ዓመት ጀምሮ ኢየሱስ ለሐዋርያት ለአባቶቻችን ሰጠው ባንበሳና በሰይፍ ስለት ውስጥ አልፈው ያመጡት ሃይማኖት ውስጥ ኮምፕሊትሊ ፈጽሞ እንደዚህ አይነት አሰራሮች አልነበሩም ኢትስ ዲሞኒክ የመጨረሻው ዘመን መልእክት ቤተክርስቲያኑ ሰዎችን በማስገባ ሰው ወደ ወንጌል እንዳይመጣ የሚያስገባቸው እንክርዳዶች ናቸው ኢስ ዲሞኒክ አትጠራጠረኝ ከምኑ ጀመርኩ መሰላችሁ ይሄን ሰው ተመልከቱልኝ ልሳኑ ያጋንንት ነው ዲሞኒክ ነው ገና ያን ጊዜ በጣጣጣጣጣ መና ሲጦን ሲል ኢስ ዲሞኒክ በወቅቱ እንደዛ ስል ሰው ላይ ጠመው ይችላል ኢስ ዲሞኒክ አሁን ወርቀስ ይበላ ዲሞኒክ መሆኑን አወቁ በቤተ ክርስቲያን ውስጥ ወንድሞቼ የሰማይ ወፎች መጠለያ አግኝተዋል ኢየሱስ እንዳለው ይቺ ቤተ ክርስቲያን የሰናፍጭ ቀንጣት ታክላለች አለ ጌታ ነገር ግን ታድግና ትልቅ ዛፍ ትሆናለች አለ በመጨረሻው ዘመን ላይ የሰማይ ወፎች ሁሉ ይጠለሉባታል የሰማይ ወፎች ምንድናቸው ጌታ ሆይ ቃሉ ምን ይላል የሰማይ ወፎች ማለት እርኩሳን መናፍስት አጋንንቶች ኢየሱስ ነው ያለው ቤተክርስቲያን 120 ሰው የሰናፍጭ ቅንጣት አደገች 3000 ኢየሱስ ግን በትክክል ነገረን በመጨረሻው ዘመን ላይ ትልቅ ዛፍ ስትሆን ግን የሰማይ ወፎች የርኩሳን መናፍስት ሁሉ መጠለያ ትሆናለች ባጭሩ እርኩስ መንፈስ ያለበት ፓስተር ቸርች ውስጥ ይገባል እርኩስ መንፈስ ያለበት ዘሶኮልድ ነቢይ ዘሶኮልድ ወንጌላዊ ዘሶኮልድ ዘማሪ ዘሶኮልድ አባላት ይኖራል